ሰላም ሰላም እንዴት ናችሁ? ዛሬ ደግሞ የምናየው የስምንተኛ ክፍል ዩኒት 4 ስለ ኢንተርኔት ነው። ባለፈው እንግዲህ ከቻፕተር 1 ጀምረን እስከ ቻፕተር 3 ድረስ ያሉትን ከዚህ በፊት አይተናቸዋል። ዛሬ ደግሞ ስለ ኢንተርኔት እናያለን ማለት ነው። እሺ ወደ ኮንተንቱ ከመግባታችን በፊት ቱቶሪያላችንን ላይክ፣ ሰብስክራይብ እና ሀሳብ አስተያየት ካላችሁ ደግሞ ኮመንት መስጠት እንዳትረሱ። እሺ At the end of this unit, students will be able to describe internet service. ይህን ቻፕተር ከጨረስን በኋላ ወይም አይተን ተምረን ከጨረስን በኋላ ተማሪዎቹ ማወቅ ያለባቸው ነገሮች ተብለው የሚቀመጡ ናቸው እነዚህ ኮንተንቶች። አንደኛው ምንድነው? ዲስክራይብ ኢንተርኔት ሰርቪስ፣ ስለ ኢንተርኔት አገልግሎት ምንድነው የሚሰጠው የሚለውን በደንብ ማብራራት መቻል ይጠበቅብናል። Explain the difference between internet and www that is world wide web የሚባለውን ሁለቱን ልዩነት ማብራራት አለብን። ፋይል ትራንስፈር ኤንድ ቴክስት ትራንስሚሽን ፕሮቶኮል የሚባለው ማወቅ አለብን። ብሮዝ ኢንፎርሜሽን ኦን ዘ ኢንተርኔት ወይም ኢንተርኔት ላይ መረጃዎችን መፈለግ መቻል አለባቸው። ኤክስፕሌን ዩዝስ ኦፍ ዘ ኢሜይል ኤንድ ሶሻል ኔትወርክ፣ የኢሜይልን እና የሶሻል ኔትወርክ የሚባሉት እነዚህ ቴሌግራም፣ ፌስቡክ፣ ኢንስታግራም የሚባሉ ብዙ ማናቃቸው ሶሻል ኔትወርኮችን ማብራራት አለብን። ክሬት ኢሜል አድረስ ኤንድ ኤክስቼንጅ ኢሜል፣ በኢሜል መለላክና ኢሜልን ደግሞ ኢሜል አድረስ መፍጠር መቻል አለባቸው። ክሬት ፌስቡክ ኤንድ ቴሌግራም አካውንት ኤንድ ቤኔፊትስ ኤንድ ሪስክስ ኦፍ ሶሻል ኔትወርክ የሚሉትን ማወቅ አለባቸው ማለት ነው። ኦቨርቪው ዲር ስቱደንትስ ኢን ግሬድ 7 you have learned the definitions of internet, www, ዌብ ፔጅ፣ ዌብሳይት፣ ብራውዘር፣ ሴርች ኢንጂን፣ ዌብ ሰርቨር ኤንድ ዌብ አድረስ የሚሉትን ሰባተኛ ክፍል ላይ አይተናቸዋል ነው የሚለው። ኢን ዚስ ዩኒት ዩ ዊል ለርን አባውት ኢንተርኔት ሰርቪስ፣ www፣ ፋይል ትራንስፈር፣ ቴክስት ትራንስሚሽን ፕሮቶኮል፣ ብሮዚንግ ኢንፎርሜሽን ኦን ዘ ኢንተርኔት፣ ኢሜይል ኤንድ ፌስቡክ ኤንድ ቤኔፊትስ ኤንድ ሪስክስ ኦፍ ሶሻል ኔትወርክ የሚሉትን በደንብ ማወቅ መቻል አለብን። ዲስከስ ዘ ማጆሪቲ ዩዝስ ኦፍ ኢንተርኔት ዛት ፕላይስ ቫይታል ሮል ኢን ዳይሊ ላይፍ ይላል። በህይወታችን ውስጥ ኢንተርኔት ያለውን ጥቅም ነው መጥቀስ እንድንጠቅስ የፈለገው። በጣም ብዙ ጥቅሞችን መዘርዘር ይቻላል። እንዲያውም በአሁኑ ሰዓት ያለ ኢንተርኔት የሰው ልጅ መኖር እስኪያቅተን ድረስ ነው የተቆጣጠረን። ለመገናኘት ብንል ከሰው ጋር ስልክ እንደዋወላለን፣ መረጃዎችን ለመፈለግ ብንል በጣም ብዙ ነገሮች ይጠቅሙናል። እስኪ ስለ ኢንተርኔት ሰርቪስ ትንሽ እንይ። ኢንተርኔት ሰርቪስ ምንድን ነው? ወደዚህ ከመግባታችን በፊት ኮምፒውተር ኔትወርክ ኢዝ ዌን ቱ ኦር ሞር ኮምፒውተር ሲስተምስ አር ኮኔክትድ ቱጌዘር፣ ሁለትና ከዛ በላይ የሆኑ ኮምፒውተሮች እርስ በርሳቸው ሲያያዙ ኮምፒውተር ኔትወርክ እንለዋለን። ስለዚህ የኮምፒውተር ኔትወርክ ማለት ሁለትና ከዛ በላይ የሆኑ ኮምፒውተር ኔትወርክ ስሩ ግሎባሊ ሊሆን ይችላል ወይም ሎካሊ ኮኔክት ሲሆኑ ኢንተርኔት ኮምፒውተር ኔትወርክ እንለዋለን። ኢንተርኔት ሪፈርስ ቱ ኔትወርክ ኦፍ ኔትወርክ እንይዘዋለን። ማለት የኔትወርኮች ሁሉ ኔትወርክ ወይም ሁሉንም ኔትወርክ በአንድ ላይ ጠቅለል አድርገን ኢንተርኔት እንለዋለን ማለት ነው። ኢንተርኔት ኢዝ የወርልድ ዋይድ ግሎባል ሲስተም ኦፍ ኢንተርኮኔክትድ ኮምፒውተር ኔትወርክስ። እንደ ቅድም እንዳየነው ኮምፒውተር ኔትወርክ የምንለው ሁለትና ከዛ በላይ የሆኑ ኮምፒውተሮች በኔትወርክ እርስ በርሳቸው ሲገናኙ ነው። ስለዚህ ኢንተርኔት ደግሞ እነዚህን ኮምፒውተሮች ግሎባሊ ኮኔክት ያደርግልናል ማለት ነው። ዘ ኢንተርኔት ኢዝ ዘ ላርጀስት ኮምፒውተር ኔትወርክ ኢን ዘ ወርልድ ኮኔክቲንግ ሚሊየንስ ኦፍ ኮምፒውተርስ። ኮምፒውተር በጣም ኢንተርኔት በጣም ትልቁ የኮምፒውተር ኔትወርክ ነው በዓለማችን ላይ። ወርልድ ዋይድ ዌብ፣ ኢሜይል፣ ቴልኔት ኤንድ ፋይል ትራንስፈር ፕሮቶኮል አር ሰም ኦፍ ዘ ኢንተርኔት ሰርቪስስ ዛት ፋሲሊቴት አክሰስ ቱ ኢንተርኔት ሪሶርስ። እነዚህ ወርልድ ዋይድ ዌብ የምንላቸው ኢሜይል፣ ቴልኔት ኤንድ ፋይል ትራንስፈር የምንላቸው የኢንተርኔት ሰርቪሶች ናቸው። እንግዲህ አሁን የደብሊው እና ማለት ወርልድ ዋይድ ዌብ እና ኢንተርኔት ልዩነቱ ምንድን ነው ከተባልን ሁለት ከተሞችን የሚያገናኝ መስመር እና በሁለቱ ከተሞች መካከል በሁለቱ ከተሞች መካከል በሚያገናኘው መስመር ላይ የሚያልፉ ነገሮችን መውሰድ በጣም በቂ ነው። ለምሳሌ እንደ መስመሩ ኢንተርኔቱ አለ። በኢንተርኔቱ ላይ የሚያልፉ ነገሮች ደግሞ እንደ መኪና፣ ባቡር፣ ሌላም ነገሮች በመስመሩ ላይ የሚያልፉ ነገሮች ወርልድ ዋይድ ዌብ እንላቸዋለን ማለት ነው፣ ወይም የሚሰጡን ሰርቪሶች ናቸው። ሶ ወርልድ ዋይድ ዌብ ኢዝ ኤ ኮሌክሽን ኦፍ ዌብሳይትስ ኦር ዌብ ፔጅስ። ብዙ ዌብሳይቶች በአንድ ላይ ኮሌክት ተደርገው የሚቀመጡበት ቦታ ወይም ኮሌክት ተደርገው ሲቀመጡ ወርልድ ዋይድ ዌብ ይባላል። ለምሳሌ ሬጅስትሬሽን ሲስተም ሰዎችን ለመመዝገብ፣ ባንኪንግ ሲስተም አለ፣
በጣም ብዙ አይነት ሲስተሞች አሉ። እነዚህ ሆስፒታሎች ማኔጅ የሚደረጉበት ሲስተም አለ። እንደዚህ ሁሉ በአንድ ላይ በግሎባሊ ኮኔክት ተደርገው ወርልድ ዋይድ ዌብ እንላቸዋለን ማለት ነው። ዌብ ፔጅ የምንለው ደግሞ መጽሐፍንና ዌብሳይት መጽሐፍን እናስብና እንደ ኤግዛምፕል እያንዳንዱ ጠርዝ እንደ ዌብ ፔጅ ነው። ዌብሳይት የምንለው ደግሞ አንዱ መጽሐፍ ነው ማለት ነው። ስለዚህ ልክ የመጽሐፎች ጥርቅም ደግሞ ላይብራሪ ነዋ። ልክ እንደ ላይብራሪ ወርልድ ዋይድ ዌብ ደግሞ እንደ ላይብራሪ ሆኖ ያገለግልልናል ማለት ነው። ኢት ኢዝ ኦልሶ ኖውን አስ ኤ ዌብ። አጠር አድርገን ስንጠራው ወርልድ ዋይድ ዌብን ዌብ ብቻ እንለዋለን ማለት ነው። ዘ ወርልድ ዋይድ ዌብ ኦር ዌብ ኢዝ ፓርት ኦፍ ዘ ኢንተርኔት፣ አንዱ የኢንተርኔት ክፍል ነው። ኢት ኢዝ ኢንቨንትድ ባይ ቲም በርነርሊ። ባይ ዘ ዌይ ማቴማቲሽያን ነው፣ ፕሮግራመር አይደለም፣ ማቴማቲሽያን ነው። እና ዳታ ለመለላክ ሲፈልግ በጣም ሲሰለቸው እንግዲህ የፈጠረው ነው ማለት ነው ወርልድ ዋይድ ዌብ። ኢት ኢዝ ኮኔክትድ ቱ ሎካል ኮምፒውተርስ ትሩ ዘ ኢንተርኔት። ሎካል ኮምፒውተሮችን ነው በአንድ ላይ ኮኔክት አድርጎ ዳታ ሲለላክበት የነበረው። እንግዲህ አድጎ አሁን በጣም ዘመናዊ ሆኗል ማለት ነው። ዩዘርስ ካን አክሰስ ዘ ኮንተንት ኦፍ ሳይትስ ፍሮም ኤኒ ፓርት ኦፍ ዘ ወርልድ ኦቨር ዘ ኢንተርኔት ዩዚንግ ዘ ዲቫይስስ ሰች አስ ኮምፒውተርስ፣ ላፕቶፕስ ኤንድ ሴል ፎንስ። ስለዚህ ኢንተርኔት ላይ ሆነን ኮምፒውተር ተጠቅመን፣ ላፕቶፓችንን ተጠቅመን፣ ታብሌታችንን ወይም ስልካችንን ተጠቅመን መረጃዎችን በዓለም ላይ ያሉ ነገሮችን በሙሉ መቀየር እንችላለን ማለት ነው። ዘ ወርልድ ዋይድ ዌብ ኢዝ ቪውድ ስሩ ዌብ ብራውዘርስ ሰች አስ ጉግል ክሮም፣ ኢንተርኔት ኤክስፕሎረር ኤንድ ሞዚላ ፋየርፎክስ። ስለዚህ ኮምፒውተራችን ላይ በመጫን እነዚህን ጉግል ክሮም፣ ኢንተርኔት ኤክስፕሎረር እና ሞዚላ ፋየርፎክስ የሚባሉ ብራውዘሮችን ኮምፒውተራችን ላይ በመጫን ነው ኢንተርኔትን ብሮውዝ ልናደርግ የምንችለው ማለት ነው። ባይ ዩዚንግ ዘ ብራውዘርስ ዋን ካን አክሰስ ኤ ዌብ ፔጅ ፍሮም ዘ ኢንተርኔት። ስለዚህ እያንዳንዱን ዌብ ፔጅ አክሰስ ማድረግ እንችላለን። እያንዳንዱ ዌብ ፔጅ ማለት ደግሞ የዌብሳይቱ አንድ ፔጅ ወይም አንዱ አካል ነው። ሆም ፔጁ ሊሆን ይችላል፣ አባውት ፔጁ፣ ክሬት አካውንት ፔጁ ወይም ሜን ፋንክሽናል ፔጁ አንዱ ዌብ ፔጅ ተብሎ ይጠራል ማለት ነው። ዌብ ፔጅ ኢዝ ዶክመንት አቬለብል ኦን www። ስለዚህ በወርልድ ዋይድ ዌብ ወይም በዌብ ላይ የሚገኝ ዶክመንት ነው ማለት ነው። ዌብ ፔጅስ አር ስቶርድ ኦን ዌብ ሰርቨር ኤንድ ካን ቢ ቪውድ ዩዚንግ ዌብ ብራውዘር። እያንዳንዱን ዌብ ፔጅ በዌብ ሰርቨሩ ላይ የሚቀመጥ ነው። የምናየው ደግሞ በዌብ ብራውዘሩ አማካኝነት ሰርች ወይም ብሮውዝ አድርገን ነው። ዌብ ፔጅ ካን ኮንቴን ላርጅ ኢንፎርሜሽን ኢንክሉዲንግ ቴክስት፣ ግራፊክስ፣ አውዲዮ፣ ቪዲዮ ኤንድ ሃይፐር ሊንክስ። ስለዚህ እያንዳንዱ ዌብ ፔጅ ቴክስት ሊይዝ ይችላል፣ ግራፊክስ ወይም ስሎችን ሊይዝ ይችላል፣ አውዲዮችን፣ የድምፅ ቀረጻዎችን፣ ቪዲዮዎችን ደግሞ እነዚህ ክሊፕ የምንላቸውን። ሃይፐር ሊንክ ማለት ደግሞ አንዱን ከሌላኛው ጋር ኮኔክት የሚያደርገውን። ለምሳሌ ሎጊን ፔጅ ለመግባት ሎጊን ስንል ክሊክ የምናደርጋት በተን ሎጊን ፔጅ ወይም ሃይፐር ሊንክ ትባላለች። ሃይፐር ሊንክስ አር ዘ ሊንክ ቱ አዘር ዌብ ፔጅ። ከአንደኛው ፔጅ ላይ ሆነን ሌላኛውን ፔጅ አክሰስ ለማድረግ ሃይፐር ሊንክ የምንጠቀመው ሊንክ ሃይፐር ሊንክ ይባላል ማለት ነው። A collection of linked web pages is known as a website። ስለዚህ ብዙ ዌብ ፔጆች አንድ ላይ ኮሌክት ተደርገው ዌብሳይት ይፈጥሩልናል። each web page has its unique uniform resource locator። each web page እያንዳንዱ ዌብ ፔጅ የራሱ የሆነ ዩኒፎርም ሪሶርስ ሎኬተር አለው። ለምሳሌ አሁን ፌስቡክ ላይ ስትገቡ ሎጊን ከማለታችሁ በፊት ቴክስት ስትጻፉ አላይ ዩአርኤል ላይ ያለችው ዳታ ትቀያየራለች። ክሊክ ባርግናት ቁጥር ማለት ነው። ሆም ላይ ስንገባ፣ አባውት ላይ ስንገባ፣ ሴቲንግ ላይ ስንገባ ያቺ የምትቀያየረዋ ዩአርኤል ነች ማለት ነው። ስለዚህ ዩኒክ ወይም የራሷ ናት። አንደኛው ከሌላኛው ጋር አይገናኝም። each web page has its own uniform resource locator. A URL has an address to web page on the internet። ስለዚህ በኢንተርኔት ላይ የእያንዳንዱ ዌብ ፔጅ መገኛ ነው ማለት ነው ዩአርኤል። it has two main components. they are protocol identifier and resource name. for example http www.google.com. for this URL the protocol identifier is hypertext transfer protocol http ወይንም ደግሞ https ይባላል። http ብቻ አይደለም፣ hypertext transfer protocol and secure የሚል ይጨመርበታል https ሲሆን and resource name ደግሞ እነዚህ www.google.com የሚሉት ሪሶርስ ኔም ይባላል። ዶሜን ኔምም የሚባላል እንግዲህ 7ኛ ክፍል ላይ ነው ያለው። እሱን ሄዳችሁ ሪፈር ማድረግ ትችላላችሁ። እንግዲህ ለ8ኛ ክፍል ይመጥናሉ ተብለው የተቀመጡት እነዚህ ሁለቱ ብቻ ናቸው። ዌብ ፔጅስ አር ካታጎራይዝድ ኢንቱ ስታቲክ ዌብ ፔጅስ ኤንድ ዳይናሚክ ዌብ ፔጅስ ቤዝድ ኦን ዘ ኢንፎርሜሽን ዘይ ኮንቴን። ስለዚህ እያንዳንዱ ዌብ ፔጅ በሁለት ይከፈላል፣ ዌብ ስታቲክ ዌብ ፔጅ እና ዳይናሚክ ዌብ ፔጅ። እስቲ እነዚህ ሁለቱ ነገሮች ምንድን ናቸው እናያቸው። ስታቲክ ዌብ ፔጅ የምንለው
contains only static information. That means user can only read the information but cannot do any modification or interact with the information. እነዚህ ስታቲክ ዌብ ፔጅ የሚባሉ የሚይዙት መቀየር አንችልም። በቃ ወጥ ናቸው ማለት ነው። ለምሳሌ ፌስቡክ ስንጠቀም ፓስወርዳችንን እና ስልክ ቁጥራችንን ካላስገባን ፕሊስ ኢንተር ዮር ፓስወርድ ኤንድ ፎን ናምበር ወይም ኢሜይል ይለናል። እሱን መቀየር አንችልም፣ ሁሌም እናየዋለን። ስለዚህ እንደነዚህ ያሉ ነገሮች ስታቲክ ዌብ ፔጅ ናቸው ማለት ነው። መቀየር አንችላቸውም። ሌሎችም አሉ። ለምሳሌ ኢሜይል ላይ ስንገባ በቃ ማንኛውንም ፎርም ክሬት ስናደርግ እንደነዚህ አይነት መረጃዎችን ያዝዙናል ወይም ዲስፕሌይ ይሆኑልናል። ስለዚህ እነዚህ ስታቲክ ዌብ ፔጅ እንላቸዋለን። ስታቲክ ዌብ ፔጅስ are only used when the information is no more required to be modified። መጠቀም ብቻ ነው እንጂ እኛ ሞዲፋይ ማድረግ አንችልም፣ መቀየር አንችልም። የስታቲክ ዌብ ፔጅ remains the same until it is updated። ሁሌም ለማንኛውም ሰው አፕዴት እስካልሆኑ ድረስ ተመሳሳይ ነገር እናያለን ማለት ነው። ዳይናሚክ ዌብ ፔጅ የምንለው or dynamic website contains information that changes depending on the viewer, the time of the day, the time zone and the viewer's native language። እነዚህ ዳይናሚክ ዌብ ፔጅ የምንላቸው ደግሞ ለምሳሌ እኔ የማየው አድሚኒስትሬተር ከሆንኩ እኔ የማየውና ሌሎች ክሊያንቶች ወይም ተጠቃሚዎች የሚያዩት መረጃ ይለያያል፣ የተለያየ ነው የሚሆነው ማለት ነው። እንደገና እንግሊዘኛ ተናጋሪ ሰው የሚያየው እንግሊዘኛ ነው። አማርኛ ተናጋሪ ሰው ኦሮሞኛ፣ ትግረኛ፣ ሌላም ቋንቋ ተናጋሪ ሰው የራሱን የሆነ መረጃ ነው የሚያየው፣ የተለያየ ማለት ነው። እንደገና ሞዲፋይም ሊደረጉ ይችላሉ እነዚህ። ለምሳሌ አካውንታችንን መቀየር እንችላለን፣ በየጊዜው የምናገኛቸው ፕሮፋይሎች። እንደነዚህ ያሉ ነገሮች ዳይናሚክ ዌብ ፔጅ እንላቸዋለን። የዳይናሚክ ዌብ ፔጅ አውቶማቲካሊ ቼንጅስ ዳይሊ ቱ ጊቭ ቪዚተርስ ኤ ኒው ኮንተንት። እንደነዚህ ያሉ ነገሮች ዳይናሚክ ዌብ ፔጅ እንላቸዋለን ማለት ነው። ፋይል ትራንስፈር ፕሮቶኮል የሚባለው ደግሞ ምንድን ነው? ኤፍቲፒ is one of the internet services that means file transfer protocol that are used for transferring files from one system to another using internet። ኢንተርኔትን በመጠቀም ከአንድ ቦታ ወደ ሌላኛው ቦታ መረጃ ለመላክ የምንጠቀመው የኢንተርኔት ሰርቪስ ኤፍቲፒ ይባላል። ፋይል ትራንስፈር ፕሮቶኮል it is a way to download። ለምሳሌ መረጃ ከኢንተርኔት ላይ ዳውንሎድ ስናደርግ ወይም ስናወርድ፣ እንደገና አፕሎድ ከኛ ወደ ኢንተርኔት ወይም ወደ ሌላ ሰው ስንልክ አፕሎድ ይባላል። and transfer files from one location to another on the internet and between computers። እንደገና ደግሞ ከአንድ ቦታ ወደ ሌላ ቦታ በኢንተርኔት አማካኝነት መረጃዎችን ስንልክ ፋይል ትራንስፈር ፕሮቶኮሉ ያግዘናል ማለት ነው፣ ወይም የምንላክበት ዘዴ ነው። FTP is also used to transfer files when the file size is larger or when several files are transferred which are difficult to transfer using emails። ይህንን ስራውን በኢሜይልም መስራት እንችላለን፣ ግን ኢሜይል ፋይሉ በጣም ብዙ ከሆነ ለመላክ ይቸገራል ወይም እምቢም ሊለን ይችላል። ስለዚህ በጣም በፍጥነት ለመላክ ኢሜይል አልክ ያላቸውን ዳታዎችን ደግሞ የሚልክልን FTP ይባላል ማለት ነው። ቀጣዩ ሃይፐርቴክስት ትራንስፈር ፕሮቶኮል ምንድን ነው? HTTP stands for Hypertext Transfer Protocol. It is used to access data on the World Wide Web። አክሰስ የምናደርገው ወይም የምንጠቀመው በwww ወይም በዌብ ነው ማለት ነው። HTTP has a server or service and client or request communication protocol። ስለዚህ ይሄ HTTP የምንለው ወይም HTTPS የምንለው ሴኪዩሪቲ የሆነ HTTPS ይባላል። ኮሚኒኬሽን ነው የሚፈጥርልን። እኛ ለምሳሌ ከኢንተርኔት ላይ መረጃ ለማውረድ ስንፈልግ የሆነ ነገር ጽፈን ኢንተር ስንለው ዳይሬክትሊ ወደ ዳታው ወደ ተቀመጠበት ቦታ ይዞልን ይሄዳል። በምን አማካኝነት? በኤችቲቲፒ። እንደገና መልስ ደግሞ ሰርቨር ይባላል ዳታው የሚቀመጥበት ወይም ዳታው የሚያገኝበት። ይህን አይነት ጥያቄ ተጠይቀሃል ብሎ ያደረስና የተሰጠውን መልስ ደግሞ ተመልሶ ወደ ኮምፒውተራችን ይዞ ይመጣና በብሮዘራችን አማካኝነት ለኛ ዲስፕሌይ ያደርግልናል ማለት ነው። እነዚህ የምንጠይቃቸው መረጃዎች ስዕል ሊሆኑ ይችላሉ፣ ፎቶ ሊሆኑ ይችላሉ፣ ቪዲዮ ሊሆኑ ይችላሉ፣ መጽሐፎች ሊሆኑ ይችላሉ። ብዙ አይነት ነገሮች ይጠይቅልናል ማለት ነው። that means it is used to create communication between web servers and web users። ዌብ ሰርቨር የምንለው ዳታው የሚቀመጥበት ቦታ ነው። ዌብ ዩዘር የምንለው ደግሞ ተጠቃሚዎች ነን ማለት ነው። it acts as a request response protocol። የጥያቄና መልስ የሚሰጠን ወይም አክት የሚያደርገው እንደ ጥያቄና መልስ protocol ነው። For example, a client who uses a web browser and a server is a web host that hosts the website. Whenever
ይሄ እንደ ኤግዛምፕል የሚቀመጠው ነው። ክሊያንቶቹ ዌብ ብራውዘሩን ይጠቀማሉ። እንደገና ሰርቨሩ ደግሞ ዌብ ሆስቱን ይጠቀምና ሁለቱ ኮሚኒኬት ይሆናሉ። whenever a client transmits a request to the website server, the HTTP proceeds that request and creates a connection between the client and the server through transmission control protocol. Then HTTP sends a request to the server which picks up the requested data from the database and HTTP sends the response back to the client. ስለዚህ የነገርኳችሁ ነው። HTTP የምንለው እኛ ወደ ሰርቨራችን ወይም ዳታ ወደ ተቀመጠበት ቦታ መረጃ ወይም የጠየቅነውን ነገር ይዞ ይሄድና ይህን ጥያቄ ተጠይቀሃል ብሎ መልስ ደግሞ ሰርቨሩ የሚሰጠውን ይዞልን ወደኛ ይመጣል ማለት ነው። HTTP functions as a combination of FTP and simple mail transfer protocol. ሁለቱም ኮምባይን ያደርግልናል ማለት ነው። ኤፍቲፒ ፋይል ትራንስፈር ፕሮቶኮል ነው። ሲምፕል ሜል ትራንስፈር ፕሮቶኮል የምንለው ደግሞ ያው ሜሊንግ መለላክ ማለት ነው። the HTTP protocol is like SMTP, simple mail transfer protocol, because the data transferred between the client and the server looks like SMTP messages. ስለዚህ በጣም ይመሳሰላሉ ማለት ነው ሁለቱ፣ ምክንያቱም ሜሴጅ ሲለላኩ ተመሳሳይ ስለሆኑ ነው የሚለው። however HTTP differs from SMTP on how the client's messages are sent to the server and from the server to the client. አሁን ለምሳሌ ሜሊንግ ስናደርግ ከኛ ተሸክሞ ወደ ሰርቨሩ አድርሶ ዝም ይላል እንጂ አይመልስም። HTTP ግን ይመልስልናል ማለት ነው። ዲፈረንሱ ነው የሁለቱ ማለት ነው። SMTP messages are stored and forwarded, but HTTP messages are delivered immediately. There are other protocols such as Internet Message Access Protocol and Network Time ፕሮቶኮል የሚባሉት ተመሳሳይ ናቸው። ከኢሜይል ጋር ኢሜይል ዲሊቨሮሎጂ የሚያሳዩ ናቸው፣ ወይም ኢሜይል እንድንጠቀም የሚያግዘን ዛት ኢዝ ኢንተርኔት ሜሴጅ አክሰስ ፕሮቶኮል ይባላል ማለት ነው። ብራውዚንግ ኢንፎርሜሽን ምንድን ነው? ብራውዚንግ ኢንፎርሜሽን ማለት ኢንፎርሜሽኖችን ከኢንተርኔት ላይ መፈለግ ነው። ብራውዚንግ ኢንፎርሜሽን ሰርችንግ ኦር ፋይንዲንግ ኢንፎርሜሽን ኦን ዘ ኢንተርኔት፣ መረጃዎችን ከኢንተርኔት መፈለግ ምን ብራውዘሮችን ተጠቅመን። ኢንተርኔት ሰርችንግ is one of the easiest and useful ways to get useful information on the internet by using different search engines. የተለያዩ ሰርች ኢንጂኖችን ተጠቅመን መረጃዎችን በቀላሉ ለመፈለግ እና ለማግኘት የምንጠቀምበት ዘዴ ነው ምን ኢንተርኔት ሰርችንግ ማለት ነው፣ ወይም ብራውዚንግ ኢንፎርሜሽን። ሰርች ኢንጂን ምንድን ነው? ሰርች ኢንጂን ሜክስ this information easier to find. that means መረጃዎችን አጠራቅመው የያዙልን እና በእነሱ አማካኝነት ተጠቅመን መረጃዎችን የምንፈልግባቸው ብራውዘሮች ናቸው ማለት ነው፣ ወይም ካምፓኒዎች ናቸው እነዚህ ሰርች ኢንጂን የሚባሉ። people use common search engines such as Google and Yahoo to find images, books, currency conversation, definitions of words, news and movies. እነዚህ ፊልሞችን፣ ዜናዎችን፣ የቃላትን ትርጉም፣ እንደገና ግብይት ወይም ምንዛሬ፣ መጽሐፎችን የምንፈልግበት ቦታ ነው ጎግል እና ያሆ የሚባሉ ቦታዎች። እነዚህ ካምፓኒዎች ናቸው፣ ግን መረጃ ለማስቀመጥ እንጠቀማቸዋለን። እንደገና ስንፈልግ ደግሞ ለእኛ ይሰጡናል ማለት ነው። to search information on the internet, first open a search engine using a web browser. ዌብ ብራውዘሮችን በመጠቀም መረጃዎችን እንፈልጋለን ኢንተርኔት ላይ። after you have opened the search engine, type one or more keywords also known as search terms. እነዚህ ለመፈለግ የምናስገባቸው ተርሞች ሰርች ተርም ይባላሉ ወይም ኪወርድ ይባላሉ ማለት ነው። ሰርች ኪወርድስ ወይም ሰርች ተርም ይባላሉ፣ የሚፈለጉ ቃላቶች ማለት ነው። then press enter on your keyboard. for example we can search for what is computer. ለምሳሌ ይቺ ቦታዋ ትታያቸዋለች። እነዚህ አድረስ ይባላሉ፣ ሰርችንግ አድረሶች ናቸው። እነዚህ የሚፈለጉት ዋትስ ኮምፒውተር የምትለዋ ደግሞ ሰርች ተርም ትባላለች። ጉግል ደግሞ ምንድነው? ሰርች ኢንጂን ነው ማለት ነው። ጉግል የሚለው ሰርች ኢንጂን ነው። ስለዚህ ያሆም አለው፣ ከሱም ጋር መፈለግ እንችላለን። then a list of relevant websites that match what you searched will be displayed. ለምሳሌ ዋትስ ኮምፒውተር ብለን ሰርች ስናደርግ እነዚህን ኪወርዶች ወይም ተርሞች የሚመሳሰሉት ነገር በሙሉ ዲስፕሌይ ይሆንልናል ማለት ነው። ወይም እኛ በቀላሉ እናየዋለን፣ የምንፈልገውን አይተን መምረጥ እንችላለን ወይም ማንበብ እንችላለን። እነዚህ የመጡልን ደግሞ ምን ተብለን እንጠራቸዋለን? ሰርች ሪዛልት ወይም የፍለጋችን ውጤት እንላቸዋለን ማለት ነው። if you see a site that looks interesting you can click a link to open it. ለምሳሌ የምንፈልገውን ሳይት ክሊክ አድርገን ማንበብ እንችላለን። if the site does not have what you need, you can return to the result page to look for more options.
ወደ ኋላ ተመልሰን እንደገን ሌላ ኦፕሽኖችንም ማየት እንችላለን ማለት ነው። ሌላም ኢንተርኔት ሰርቪሶች አሉ። ለምሳሌ ኢሜል ወይም ኤሌክትሮኒክ ሜል የምንለው ኤሌክትሮኒክ ሜል ምንድነው? ኢሜል ኢዝ ዌይ ቱ ሴንድ ኤንድ ሪሲቭ ሜሴጅስ ዩዚንግ ዘ ኢንተርኔት። ኢንተርኔትን ተጠቅመን ምንላላክበት ዘዴ ነው። መላክ ወይም መቀበል ምን ዴታ ምንችልበት አንድ ኤሌክትሮኒክ ሜል ወይም ኢሜል ይባላል። ኢት ኦፈርስ አን ኢፊሽንት ኢንኤክስፔንሲቭ ኤንድ ሪል ታይም ሚንስ ኦፍ ዲስትሪቢዩቲንግ ኢንፎርሜሽን አመንግ ፒፕል። በጣም አስተማማኝ ርካሽ እና ቶሎ የሚያደርስልን መረጃችንን የሚያደርስልን ዘዴ ነው እዚህ ኢሜል የሚባለው ማለት ነው። ዜር አር መኒ ዲፈረንት ኢሜል ሰርቪስስ አቫይላብል ዛት አለው ዩ ቱ ክሬት አን ኢሜል አካውንት ኤንድ ሴንድ ኤንድ ሪሲቭ ኢሜል ኤንድ አታች ፋይልስ ፎር ፍሪ። ኢሜልን ለመጠቀም በጣም ብዙ ሰርቪሶች አሉ። ለምሳሌ ያሁ አለን፣ አውትሉክ አለ፣ ጂሜል አለ። በጣም አሁን ላይ እየተጠቀምነው ያለው ግን ኢሜል ነው። ጂሜል ነው። ኢሜል እየቀረ ያለ ነው። ያሁን በጣም የቆየ ነው። ብዙ ጊዜ በፊት ላይ ነበር አቬሌብል ነው በጣም ባሪፉ የሚጠቀሙት። አሁን ላይ ግን በመቅረት ላይ ያለ ነው። እንዴት ነው ጂሜልን ክሬት የምናደርገው ወይም ኢሜልን ክሬት የምናደርገው? ዛት ጂሜል ማለት ጉግል ሜል ይባላል። ኢሜል ደግሞ ኤሌክትሮኒክ ሜል ይባላል አብሬቪዬሽን። ጉግል ሜል ኢዝ ዋን ኦፍ ዘ ሞስት ዩዝድ ኢሜል ሰርቪስስ አራውንድ ዘ ወርልድ። ባይ ዘ ዌይ ኢሜል እና ጂሜል ስማቸው ነው የሚለየው እንጂ ሰርቪሳቸው ተመሳሳይ ነው አገልግሎታቸው። If you want to create Gmail account, you need to provide some basic information like your name, birth date, gender and location. እነዚህ ክሬት ለማድረግ የምንጠቀምባቸው መረጃዎች ናቸው ወይም ቅጾች ናቸው። ለምሳሌ ስማችንን ሊመዘግበን ይችላል፣ የተወለድንበት ዓመተ ምህረት፣ ጾታችንን፣ መገኛችንን፣ ሀገራችንን ይጠይቀናል። then even you have to choose a name for your new Gmail address. Gmail address የምንለው እንደ ፌስቡክ ስም አሁን ለምሳሌ እንጠይቃለን አይደል? የፌስቡክ ስማችን እንኳን አይጠየቅም። ስማችንን ካስገባን በኋላ የራሱ የሆነ ዩኒክ አድረስ ይጠይቀናል። በኋላ ልንይዘው የምንችል ወይም ልንጠቀምበት የምንችለው ምንላላክበት ስም በዛች አማካኝነት ነው። ለምሳሌ ስልክ ቁጥራችንን ካላወቅን መደወል አንችልም፣ ሜሴጅ መጻፍ አንችልም፣ ቴሌግራም መጠቀም አንችልም። ልክ ይህም ጂሜል አካውንታችን ጂሜል አድረሳችንን ካላወቅን መለላክ አንችልም ማለት ነው። ዘን ለመክፈት የምንከተላቸው ስቴፖች አሉ። እነዚህ መጀመሪያ ጉግል አካውንትን www.google.com ብለን መፈለግ አለብን። እንደዚህ ብለን ከፈለግን በኋላ gmail.com ስንለው ክሬት አካውንት፣ ሳይን ኢን፣ ሳይን አፕ የሚሉ ኦፕሽኖች ይመጣሉ። ክሬት ለማድረግ ሳይን አፕ የሚለውን ክሊክ እናደርጋለን። ዛት ሚንስ ክሊክ ኦን ክሬት አካውንት ዘን ሳይን አፕ ፎርም ዊል አፒር። ፎርሞች ይወጣሉ የሚፈለጉት ፈርስት ኔም፣ ላስት ኔም፣ ኤጅ፣ ጀንደር፣ በርዝ ዴት ምናምን አስገቡ የሚሉ ፎርሞች ይመጡልናል። እነሱ እናስገባለን። እንደገና ዩዘር ኔም ወይም ኢሜል አድረሳችንን ምረጡ ይለናል። ይህን ሁሉ እናስገባለን። ፓስዋርድ አለን ያዘዘናል። እነዚህ ሁሉ እናደርግለታለን ማለት ነው። አት ላስት ክሊክ ኦን ኔክስት ራይት ኮርነር ኦፍ ዘ ስክሪን ኔክስት እንለዋለን። ሁለተኛው ላይም የተወሰኑ ቬሪፊኬሽን ወይም ማረጋገጫ እኛ መሆናችንን በእኛ በስልካችን ሌላ ሰው ከፍቶ መረጃ እንዳይላላክብን ማረጋገጫ በስልካችን ይደርሰናል። ያን ቁጥር አይተን አሁኑ ፎርም ይመጣልናል፣ እዛው ላይ እናስገባለታለን። ዘን መጨረሻ ላይ ኔክስት በተን እንላለን፣ ተስማምቻለሁ እንላለን። መጨረሻ ላይ እንጨርሳለን። ኢሜል አድረሳችንን ይዘን ጨረስን ማለት ነው። ኮመን ኢሜል ፊቸርስ ባህሪያቶቹ ምንድን ናቸው? ኢሜል አድረስ ኢች ዩዘር ኦፍ ኢሜል ኢዝ ጊቨን ኤ ዩኒክ ኔም ፎር ሂዝ ኦር ሀር ኢሜል አካውንት። እያንዳንዱ የኢሜል ተጠቃሚ የራሱ የሆነ ኢሜል አድረስ አለው። ተመሳሳይ የማንም ሰው ኢሜል ተመሳሳይ የለም ማለት ነው። ስለዚህ ይቺ ኢሜል አድረስ ትባላለች። ዲፈረንት ዩዘርስ ካን ሴንድ ኤንድ ሪሲቭ ሜሴጅስ ቤዝድ ኦን ዜር ኢሜል አድረስ። የተለያዩ ተጠቃሚዎች ዳታ የሚቀበሉትና የሚልኩት በዚች ኢሜል አድረስ አማካኝነት ነው። ቱ ሪሲቭ ኢሜልስ ዩ ዊል ኒድ አን ኢሜል አካውንት ኤንድ አን ኢሜል አድረስ። ኢሜል አካውንት አጠቃላይ ኢሜሉ ነው። ኢሜል አድረሳችን ደግሞ ለሰው ምንሰጣት ናት። ለምሳሌ ኤቢሲዲ 123 አት gmail.com ብንል ኤቢሲዲ 123 አት gmail.com ኢሜል አድረስ ነው። ይህንን ተጠቅመን ሎጊን ብለን የምንገባው ግን ኢሜል አካውንት ይባላል ሁሉም ማለት ነው። ቱ ሴንድ ኢሜልስ ቱ ዘ አዘር ፒፕል ዩ ዊል ኒድ ቱ ጌት ዜር ኢሜል አድረስ። ለመላላክ ያቺ ኢሜል አድረስ ታስፈልገናለች፣ ካሊያ ግን መላክ አንችልም። It is important to learn how to write email address correctly because if you don't enter it exactly, your email will not be delivered or may be delivered to a wrong person. ለምሳሌ ስልካቸውን ካላወቅን ወደ ተሳሳተ ሰው እንደውላለን ወይም ደግሞ ትክክልም ላይሆን ይችላል፣ እንሳሳታለን። ልክ ኢሜልም እንደዛ ነው ማለት ነው።
Email addresses are always written in standard format that includes a username at simple at ማለት control plus shift plus 2 ብዙ ጊዜ ተጭነን አትን ሲምፖል እናገኛለን። እነዚህ ዩዘርኔም ሁለቱን የሚለያይ ደግሞ አት ሲምፖል ትባላለች፣ ሲምፖል ነች። እንደገና ከዛ በኋላ gmail.com የሚል ይመጣል ማለት ነው። the email provider is the website that hosts your email account። ኢሜል ፕሮቫይደር የምንለው ኢሜል እንድንጠቀም የሚፈቅድልን ካምፓኒ ወይም ዌብሳይት ነው። the username is the name you choose to identify yourself. email is generally of the form username at domain name። ስለዚህ ፎርሙ ይህን ይመስላል። ስለዚህ በእንደዚህ አይነት መንገድ ክሬት ማድረግ እንችላለን። ለምሳሌ abdissa.aga@gmail.com ከዚህ ላይ ስፔስ ብናደርገው ትክክል አይደለም። ስፔስ ማድረግ የለብንም። ስለዚህ በእንደዚህ አይነት መንገድ ነው 1 2 3 ማድረግ እንችላለን። ብዙ አይነት ነገሮችን መጠቀም እንችላለን። ስለዚህ ሁለቱን የሚለያይልን ደግሞ ማን አለን ማለት ነው? አት ካራክተር አለን ማለት ነው። abdissa.aga የሚለው ዩዘር ኔም ነው and gmail.com የሚለው ዶሜን ኔም ነው። the user and the domain name are separated by at character እንደነገርኳችሁ በአት ካራክተር ይለያያል። ኢሜል አድረስ are not case sensitive። case sensitive ማለት ካፒታል ሌተሮች እና ስሞል ሌተሮች ተመሳሳይ ናቸው ማለት ነው። ስለዚህ ኖት ኬስ ሴንሲቲቭ ተመሳሳይ አድርጎ ነው የሚቆጥራቸው። ኬስ ሴንሲቲቭ ከሆኑ ግን ካፒታል ሌተሮችን እና ስሞል ሌተሮችን ተመሳሳይ አይደሉም ነው የሚለን ማለት ነው። ስፔስስ አር ኖት አሎውድ ኢን ኢሜል አድረስ ስፔስ ማድረግ አንችልም። ለምሳሌ አብዲሳ ስፔስ አጋ ብንለው አይ አላውቀውም ነው የሚለን። ስለዚህ በእንደዚህ አይነት መንገድ ክሬት ማድረግ አለብን። ኢንቦክስ ማለት የተላከልንን ሜሴጅ የምናገኝበት ቦታ ነው። ይሄን ይመስላል ማለት ነው። ሜሴጅ ፓን አጠቃላይ ሜሴጃችን የሚገኝበት ነው። የተላከልን ቦታ፣ ቀኑ፣ የላከልን ሰው፣ የተላከው ዳታ ሁሉም ነገር የሚገኝበት ሜሴጅ ፓን ይባላል። ኮምፖዝ ፓን የምንለው ደግሞ ለመላክ የምንጠቀምበት ነው። እንደዚህ ክሊክ ስናረጋት ኮምፖዝ ፓን የምንላት ፎርም ትመጣለች። ዳታውን የምናስገባበት፣ ኢሜል አድረሱ የምናስገባበት፣ ሜሴጅ የምንጽፍበት ነገር በሙሉ ዲስፕሌይ ይሆናል ማለት ነው። Forward, when you want to share an email you have received from another person, you can use the forward button to send the message to another person. ሁሉን ነገር አስገብተን ከጨረስን በኋላ ክሊክ አድርገን የምንልክባት በተን ፎርዋርድ በተን ትባላለች ማለት ነው። ወይም ሴንድ የምትል ትኖራለች። ሶሻል ኔትወርክን በሚቀጥለው እናያለን። በጣም ቱቶሪያሉ እንዳይረዝምባችሁ እዚህ ላይ ይበቃናል ለዛሬው። ቱቶሪያላችንን ከወደዳችሁት ላይክ፣ ከጠላችሁት ዲስላይክ፣ ሀሳብ አስተያየት ካላችሁ ኮመንት ላይ አስቀምጡልን። እንዲሁም የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ሰብስክራይብ በማድረግ ቤተሰብ ነው። ሰላም ቻው።